حبيبي نورت. أول شيء እንኳን ደህና መጣ። እንኳን ደህና ቆየኸኝ። በመጀመሪያ ለሙስሊም ወገኖቻችን አሰላሙ አለይኩም ወረሕመቱላሂ ወበረካቱ፣ እህት ወንድሞቻችን፣ እንዲሁም ደግሞ ለክርስቲያን ወገኖቻችን እንዴት አመሻችሁ? ወንድም ሙአዝ ሰላም አለይኩም ብያለሁ። ከዚህ ቀደም የነበር ሙሀጅሩም ቢኖር ጥሩ ነበር። አላህ ይዜከል ኸይር ኸይረን ጀዛ ዱኒያ ወል አኺራ። ይህንን ፕሮግራም ስላዘጋጀ ሐቂቃ ከልብ ነው ወላሂ የማመሰግነው። እኔ ካሊድ ጀዛከላህ ኸይር። ምክንያቱም በተረጋጋ መንፈስ ሐቅና ባጢልን ተወያይቶ ይሄ ነው መባባሉ ትልቅ ነገር ነው። እኔ ግን ዛሬ አሁን እዚህ ጉዳይ ላይ ምናልባት ትላንት ሌላ ቤትም ተገናኝተናል፣ ውስጣችን ተረባብሾ ወተን ነበር፣ ስሜታችን ጥሩ ስላልነበረ ብዙ ቤቶች ቆይተናል። ዛሬ ግን አንድ ነገር እኔ ይህም ፕሮግራም ያዘጋጀኸው ይሄ ሰው እንዲወያይ ያደረግከው ምክንያቱ የአላህ ነቢይ የዓለም እዝነት የሰው ልጆች ሁሉ ብርሃን ስለተነኩ ታመናል። ብዙ ሰው ተረብሸዋል፣ ያልሆኑ ድርጊቶች ተደርገዋልና ይህም በተመለከተ ነው። እና እኚህ አዛኝ ነቢይ ደግሞ አላህ በውድ አጠራር ጠርቷቸዋልና የመጀመሪያ መግቢያ ማድረግ የምፈልገው የአላህ ነቢይ ሰለላሁ ዐለይሂ ወሰለም ምን ያህል አላህ ውድ እንዳደረገና እንዳከበራቸው በቃሉ የሚለውን እንሻአላህ ቀርቼ ነው መጀመር የምፈልገው። አጠር አጠር ያሉ ነገሮች ናቸው። አላህ ስብሓነ ወተዓላ በቁርአን ላይ ያ አዩሃ ነቢይ ሐሲበከ ላህ ላ ተሕዘን ኢና ላህ መዐና ወኢነከ ላላ ኹሉቅ ልዓዚም ማ አንተ ቢኒዕመቲ ረቢከ ቢመጅኑን ወኢነከ ላ ተህዲ ኢላ ሲራጥ ሙስተቂም ያ አዩሃ ረሱል በልግ ማ ኡንዚለ ኢለይከ ሚን ረቢክ አለም ነሽረሕ ለከ ሰድረክ እና ፈተሕና ለከ ፈትሐን ሙቢና ፈዕለም أن الله لا إله إلا الله اقرأ الله سبحانه وتعالى أن النبي ببزو بمي قرار رمتر يتراتشو لبه برهان نو يتكفتنو أنت كهدي مشتا من ما يدلهم أنت عن بابنا تقم تنيام سهران يام ما يدلهم ببزو نقر نيتراتشو زرزرن بما انجرسو أن يا الله ملك تنيا صلى الله عليه وسلم سنكوبن ويا باتاتشن ويناتاتشن አለዚያም ሌላ አካል እንደተነካብን አይደለም የምንቆጥረው። እውነቱን እንድታውቁ እዚህ ጋር የእምነት አባቶችም ስላላችሁ የፕሮቴስታንትም እምነት የክርስትናም እዚህ ጋር ከአራት ሺህ ሰው በላይ እየተከታተለ ነው። ምናልባት እህታችን ባነሳችው ርዕስ ላይ እሷን መስደብ ይቻላል፣ እኔን መስደብ ይቻላል፣ ኡስታዝ ሙአዝን መስደብ ይቻላል፣ ኻሊድን መስደብ ይቻላል። ምንም ችግር የለው። የእኛ ክብር አይቀንስም። የሚገርመው የአላህ መልእክተኛ ቢሰደቡም ክብራቸው አይቀንስም። ወላሂ ክብራቸው አይቀንስም። ምክንያቱም አላህ አልቋቸዋል። አሁን በጠራሁት እጥፍ በሆኑ ቃላቶች ያላቃቸው ነቢይ ናቸው። ሴት ልጅ በቁማ በምትቀበርበት ሰዓት ያንን ጥልመት ያቆሙ ነቢይ ናቸው። ወንድ ልጅ አንድ ሺህ ወንድ አንድ ሴትን በሚገናኝበት ዘመን ጥፋት በበዛበት የሰው ልጅ ያለ ጀሪማ እንደፈለገ በሚደረግበት ሰዓት ጉልበተኛው ደካማውን በሚቀጣበት ሰዓት ባለሀብቱ ድሆች ላይ የበላይ ነኝ ባለበት ሰዓት በዛ በጨለማ ዘመን ነበር ነቢዩ መሐመድ የተላኩት። ምንም አዲስ ትምህርት አይደለም ይዘው የመጡት ነቢያቶች የነበሩበትን እውነተኛን ነገር ሲያስተምሩ እንጂ ሌላ ነገር አላረጉም። ከዛ ውጭ ግን ዛሬ ላይ እስቲ ወንድሞች፣ ምናልባትም ሕፃን ሆነን ኦርቶዶክስ፣ ሙስሊም፣ ፕሮቴስታንትም ሁሉም በምን አይነት ህይወት ነበር ስንኖር የነበረው? ተነቋቁሮ የሚያውቃለ፣ ተሰዳድቦ የሚያውቃለ፣ አንዱ አንዱን አዋርዶ የሚያውቃለ። ቅድም ከታች ወንድም ዮዳብ መፊት የነበረው ነገር የድሮ ጦርነት ነበረ፣ አሁን ላይ እንዲህ ነገር አይተን አናውቅም የሚል ነገር አነሳ። የድሮም ጦርነት ጠላት በገባበት ባለመግባባትና ሀገር ላይ አንዳንዶች የበላይ ነን በሚል የፈጠሩት እንጂ ሌላ ነገር አይደለም። ተግባብተናል። ዛሬ ግን ትንንሽ ፈላ ልበለው፣ ቃሉን ፈላ ነው የሚባለው፣ የተፈለፈሉ አካላቶች ወይ እምነቱን አያነቡ፣ ከሙስሊምም ከሌላኛውም እምነቱን አያውቁ የፈለጋቸውን ሚዲያ አገኘም ብለው ይህንን ኔትወርክ አገኘም ብለው የፈለጉትን ነገር ይናገራሉ፣ የፈለጉትን ነገር ያወራሉ። እኔ በጣም ካሳዘኝ ነገር ወንድሞቼ፣ እዚች ጋር አንድ ነገር እንድታቁልን እንፈልጋለን። ወላሂ ነው የእኛ ነቢይ፣ ወላሂ ነው የምላችሁ። ሁሉም ቅድም ሙአዝም በደንብ ተናግረዋል፣ ኻሊድም ሌሎችም ተመሳሳይ ስለሆንን ነው ይህን የምናገረው። የአላህ ነቢይ አንድም ቀን እስልምናን አይደለም ከሙስሊም ውጭ የሆነን አካል ክብር እንድንጠብቅ አላህም በቁርአኑ ላይ ይህንን ያዘዘን። ጦርነት እንኳን ቢሆን በጦርነት ሰዓት ዛፍ፣ ህፃናት፣ አሮጊት፣ አዛውንት
ቤተ ክርስቲያኖችና ቀሳውስቶች እንዳይነኩ ብለው ያስተማሩ ነብይ ናቸው። እውነታው መጽሐፉን ገብቶ ላየ ላነበቡ ያውቋል። እኚህ ነበሩ የአላህ ነቢይ። ሌላ ሰው የሚሰጣቸው አይነት ባህሪ ያላቸው ነቢይ አይደሉም። ነገር ግን እኔ በጣም ካሳዘነኝ ነገር ውስጥ እናንተ ሚዲያ ከፍታችሁ በሚዲያ ነን ሙስሊም የሆኑ አካላቶችን ስትሰድቡ ነበር፣ እንዲህ ስታንጓጡ ነበር፣ እንዲህ ስታረጉ ነበር። እኔ ሁሌ እጠይቃለሁ። ምናልባት ልክ ሙሃጅሩ እንዳለው እኔም ረጅም ጊዜ ነኝ ሚዲያ ላይ በማስተማርም በተለያዩ ነገሮች ልክ እንደ ሙሃጅሩ ረጅም ጊዜ ቆይቻለሁ። የሚደርስብህ ብዙ ነገር ይኖራል። አልሐምዱሊላህ እኔ ምንም የደረሰብኝ ነገር የለም። ነገር ግን አንድ የምነግራችሁ ነገር አንድም ሰው የሙስሊም መምህራን የሆኑ የሙስሊም አስተማሪዎች የሆኑ እውን ሌላ ሃይማኖትን ለመንካድ ሚዲያ ላይ ወጥተው ወይም ደግሞ የማይመለከታቸውን በኦርቶዶክስ ሆነ በፕሮቴስታንት ሆነ በሌላ እምነት ላይ ሲናገሩ ነበር ሲያወሩ ነበር ብሎ ማንም ማስረጃ ሊያመጣ የሚችል ሰው የለም። እንዳልኳችሁ ግን ተራ የተፈለፈሉ ፍልፈሎች እዚህ ሚዲያ ላይ አወቅን ብለው የፈለጉትን ነገር ሲያደርጉ እናያለን። ምክንያቱም ዋይፋይ ነፃ ነው ያገኙት፣ ሚዲያውን ምህዳሩን ነፃ ነው ያገኙት። እንደ ኢስላም አንድም ሰው ያለ እውቀት አንድም ሰው ማለት ያለ እውቀት ሚዲያ ላይ አይደለም የትኛውም ቦታ ላይ ያለ እውቀት መናገር አይፈቀድም። ሲጀምር አልዕልሙ ቀብለ አልቀውል ወልዐመል ነው። አንድ ሰው ከመናገሩ በፊት እውቀት ሊኖረው ይገባል። ምክንያቱም ለተናገረው ነገር ጥያቄ ቢጠየቅ ምላሽ መስጠት ሊኖርበት ነው፣ ግድ ይለዋል። ምላሽ መስጠት የማይችለውን ነገር ሚዲያ ላይ አይደለም በየትኛውም ቦታ ሊያወራ አልተፈቀደለትም። እኛ ጋር ግን ምን እየሆነ ነው ያለው? ሁላችንም አዋቂ ነን፣ ሁላችንም የእውቀት ባለቤቶች ነን፣ ሁላችንም እናውቃለን። ሙስሊም እህቶቼ ለእናንተ አንድ ነገር ልንገር፣ ሙስሊም ወንድሞች ለእናንተ አንድ ነገር ልንገር። ዋይፋይ አገኘን ሚዲያ አገኘን ብለን ዛሬ አላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲነኩ ምክንያት የሆንን አብዛኞች እኛ ነን። ምናልባት አስያ የሰጠችው ምላሽ አግባብ ሊሆን ይችላል። ምላሽ ማናችም ልንሰጠው የምንችለው ነገር ነው። ምክንያቱም በቪዲዮዋ ላይ የእሷን ቪዲዮ አስይዞ ከፎቶዋ ጋር ያንን ነገር መስራት ተገቢ አይደለም። ትልቁ ጥፋት ይሄ ነው፣ የመጀመሪያው ጥፋት። ነገር ግን እነዚህ ሁሉ ጥፋቶች ከመምጣታቸው በፊት የቱ የእምነት መምህር ነው? እባካችሁ የኦርቶዶክስ አማኝ የሆናችሁ ሴቶች፣ ወንዶች ተረጋጉ፣ አደብ ያዙ። ዝም ብላችሁ ሚዲያ ላይ ወጥታችሁ አታውሩ። ወይም የሙስሊም መምህር እባካችሁ ሙስሊም እህት ወንድሞች አደብ ያዙ፣ ስርዓት ያዙ። ይሄ ለእናንተ ተገቢ አይደለም። መሰረቱ ካልተስተካከለ የተገነባው ግንብም ጊዜ አይኖረውም፣ ይፈርሳል። ስለዚህ ይሄ ትውልድ መሰረት ስለሌለው ነው። መሰረት የሚያስይዘው ስለሌለ በየጊዜው ይፈራርሳል፣ ይፈርሳል። እናቱን የሚሰድብ አካል አይደል ሚዲያ ላይ የምናየው? እናቷን ስትሰድብ እየሰማችሁ ነው አይደል? ወላጆቹን ሲሰድብ እያሳያችሁ እያየ ነው አይደል? ያልተገራ ማህበረሰብ እየሆነ ስለመጣ እምነቱን ከማወቅ ይልቅ እዚህ ጋር መቦጫጨቅ፣ መሰዳደብና እርስን ራስን ማዋረድ። በነገራችን ላይ ራስህን ራስሽን ነው እንጂ የምታዋርጀው። እዚች ጋ ወንድሜ ማን ነው ቤቢን ሆነ ዮዳብን ሆነ ኡስታዝ ማዕዝን ሆነ ሐበ ማን ነው ካሊድን ማንም የፈለገ ነገር ቢለው ወላሂ ክብሩ አይቀንስም፣ ወላሂ ክብሩ አይቀንስም። ነገር ግን ተናጋሪው እሱ ወራዳ መሆኑን ነው የሚናገረው። ያን ድርጊት የሚያደርገው ወይ ያንን ነገር የሚናገረው እሱ ወራዳ መሆኑን ነው የሚናገረው። አብዛኛው ሰዎች እኔ አቡ አሚራን ሚዲያ ላይ ስለማውቀው ብዙ ሰዎች እንደሚወዱት ምናምን ነው። ግን ከነብሱ በላይ የሚሳሳላቸው ነቢይ ተነኩበት። አባቱ እኮ አይደለም የተነኩት፣ ከነብሱ በላይ የሚሳሳላቸው የአላህ ነቢይ ተነኩበት። ወጥቶ ቪዲዮ ሰራ። ምንድን ነበር ምን ላይ ሲሰጠው የነበረው? ስለዚህ እኛ አስመሳዮች ነበርን ማለት ነው። እኛ ስንቀጥፍ ስንዋሽ ነበር ማለት ይሄ ነው። መሰረት የሌለው ትውልድ ማለት ይሄ ነው። በእምነት ማንም ሰው ሴንሲቲቭ ነው፣ ማንም ደካማ ነው በእምነቱ። ኦርቶዶክሱ የሆነ ነገር ቢነካበት ደካማ ነው፣ ሙስሊም የሆነ ነገር ቢነካበት ደካማ ነው፣ ፕሮቴስታንት የሆነ ነገር ቢነካበት ደካማ ነው። ሁላችንም ደካማ ነን፣ ምክንያቱም የእምነት ጉዳይ ነው። በሚዲያ ላይ አብዛኞቻችሁ ምናልባት ሚዲያ ላይ ትኖራላችሁ። እኔ ሙአዝ ብዙ ጊዜ የሚሰራቸውን ቪዲዮ እከታተላለሁ። ፕሮቴስታንትም ይሁን ኦርቶዶክስም ይሁን የትኛውም አካል ሙስሊም ጋር በተያያዘ የሚሰራቸው ላይ እንደውም ጠንከር ብሎ አይደለም እንደ ቀልድም እያደረገ የሚሰጣቸውን ቪዲዮ ያለው አቡ አሚራም የሚዘሉ ሴቶች ሲያይ ወይም የሚጨፍሩ ሴቶች በእምነትም የሆነ ነገር የሚሆኑ እነሱ ላይ ዲዩቲ አድርገው ሲሰሩባቸው፣ ኧረ ተአደቡ ወይ እንደዚህ አይነት ነገር ሲሰሩ እናያለን ብዙ ጊዜ። እንደዚህ ብቻ አይደለም፣ በደንብ ጠንክረን ቆንጠጥ አድርገን እነዚህን ልጆች ከዚህ ከሚዲያ ማራቅ ካልቻልን ይቀጥላል፣ ገና ይቀጥላል።
ይህ በጣም ትንሽ ነው። ምክንያቱም ትላንትና በሩ ስላልተዘጋ ዛሬ እየቀጠለ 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 መጣ። ልጅቷ ቪዲዮ ከሰራችሁ በኋላ ምናልባት ብዙዎቻችሁ አይታችኋል። ድጋሚ ምን እየተሰራ እንደሆነ እያየን ነው። ድጋሚ ምን እያደረጉ እንደሆነ እያየን ነው። ይህን ነገር ማረጋጋት ወይ የሆነ ነገር ማድረግ ሲቻል የሆነ ነገር ማድረግ ማለት፣ በነገራችን ላይ ልጅቱ ትተው እከሌ ትተው እንደዚህ ትተው የእኛ ጉዳይ አይደለም። የተሰደቡት የአላህ ነቢ ናቸው። እሳቸው የሉም በህይወት። ተግባብተናል። ጉዳዩ የእሳቸው ነው። የእሳቸው ጉዳይ ደግሞ የእኛ ነው። እኛንን ግብ ልናደርስ የሚገባው ምንድነው? ለዚች ልጅ የሚገባት ምንድነው መሆን ያለበት? እኛ ይቅርታ አድርጉላት፣ እንደዚህ አድርጉ፣ ይቅርታማ ሊሉ የሚገባቸው የሉም። የተነኩት የሉም። እለፏት፣ እንዲበሏት የሚባል ነገር የለም። እኔ በጣም የሚያናድደኝና የሚያበሳጭ እንደዚህ አይነት ነገሮች የሉ። እኛ እንደ ስርዓት እንደ እውነት እውነትን ተከትለን እንሂድ። ከዛ በኋላ ይረጋጋል። ቲክታክ ላይ ብቻ አይደለም፣ ምድር ላይ ኢትዮጵያዊነት የጠፋበት ማህበረሰብ፣ እምነት የሚባለው ነገር የሌለው ማህበረሰብ እየሆንን ነው። ራሳችን እኔ መዝሙር ይዘሽ እየዘመርሽ ነጠላ ለብሰሽ ብትዘምሪ ነሺዳ እያልሽ ወይ የሆነ ቁርአን ከፍተሽ ሚዲያ ላይ ብትሞጪ፣ ወላሂ ያ እምነትሽን አንቺ አማኝ መሆንሽን አያሳይም። አማኝ እምነቱን አክባሪ፣ የሰውን እምነት አክባሪ፣ ለእምነቱ ተቆርቋሪ፣ ለሌሎችም እምነት ተቆርቋሪ፣ ደካሞችን የሚያግዝ፣ ለደካሞች የሚያዝን፣ እውነት ላይ የጸና የፈለገ ራሱ እምነት እንኳን ስህተት ቢሰራ ከዛ ጎን የማይቆም እውነት ጎን የሚቆም ነው አማኝ ማለት በየትኛውም እምነት በኦርቶዶክስም በፕሮቴስታንትም በእስልምና ከዚህ ጋር ከዚህ እውነት ጋር መፋጋ መጋፈጥ ካልቻልን ወላሂ ነው የምላችሁ ወንድሞች፣ የኦርቶዶክሶችም ፕሮቴስታንትም ሙስሊሞችም እዚች ጋር 4000 ምናምን ሰው የምትከተሉ አላችሁ የምታዩ፣ ከእውነት ጋር የእውነተኛ መጋፈጥ የማንችል ሰዎች ከሆንን አእምሯችን ሌላ ልባችን ሌላ ስለሆነ እኛ ራሳችን በውሸት የተገነባንን እኛ ራሳችን በውሸት የተገነባንን እውነተኛ እንድንሆን ከእውነት ጋር እንጋፈጥ። እኛም እውነተኞች እንሆናለን። ወደ እውነት እንጠጋ። የሆነው ነገር ያማል። የሆነው ነገር በጣም የሚረብሽ ነው። ይሄ ድርጊት መቆም የሚችለው በምን መልኩ ነው የሚለውን እንድንወያይ ነው እዚህ ጋር የመጣው። እኛ ስሜታችን ነው ነገረው፣ እውነታው የምንናገረው። አሞናል፣ ከፍቶናል፣ ተረብሸናል። ምክንያቱም በተደጋጋሚ እንደዚህ አይነት ነገሮች እየተከሰቱ ነው። ምንድን ነው መሆን ያለበት የሚለውን ነው የምንቀጥለው። አንድ ግን መጨረሻ ላይ መናገር የምንፈልገው የአላህም ክብር የነብዩም ክብር የእስልምናም ክብር ማንም ሰው ላዋርደው ቢል የሚዋረድ አይደለም። ምክንያቱም ቅድም እየወዳብ ሲል ነበር ዌስተርኖች ሙስሊሞች ላይ በሰሩት ውሸት እንደዚህ እንደዚህ አይነት ነገር ተፈጥሮ ሙስሊሞች እንዲህ ናቸው ይላሉ፣ እኛ ግን አንቀበለው ማለት። ካለመቀበል በላይ ደግሞ በጣም በሚገርም ሁኔታ በዚህ ሰዓት ምንም ስብከት የማይደረግበት ወይም ምንም ጥሪ የማይደረግበት እምነት ነው እስልምና፣ ዓለም ላይ እየተስፋፋ ነው። ሁልጊዜ ነቢዩ መሐመድ በተንቋሸሹ ቁጥር ማን ነው ይሄ ነቢይ እያለ ሰው ስለ ነቢዩ መሐመድ ማጣራት ጀምሯል። ያ ደግሞ ጥሩ ምላሽ ነው ለሰው እየሰጠ ያለው ሀቁ ይሄ ነው። ነቢዩ መሐመድ በተንኳ የተዋረዱ እኮ አይደለም፣ የበለጠ ተከታያቸው እየበዛ ነው ያለው። እውነታው ይሄ ነው። ሰማይን በእጅ መቧጠጥ ፀሐይንም በእጅ መንካት የማይቻል ያህል ነቢዩ መሐመድንም ማንም ክብራቸውን ሊነካ አይችልም። ይሄን ማወቅ አለበት። ከዛ ውጭ ግን የሰላም ምህዳሩን በምን አይነት መልኩ እናስተካክለው? እንዴት ነው ሰላም መምጣት የሚችለው? እንዴት ነው መግባባት የምንችለው? ሰዎች ወደዚህ ጥፋት እንዳይሄዱ በምን መልኩ ማረም አለብን የሚለውን ከሰዎቹ አይደለም፣ ከእምነት አባቶች ነው መጀመሪያ ያለብን። ከእምነት አባቶች ምንድን ነው የሚያስተምሩት? ምንድን ነው የሚያስተላልፉት መልእክት? ምዕመናኖች ከመምህሮናችሁ ከመምህራኖቻቸው ምን እየወሰዱ ነው የሚለውን የመጀመሪያ ስራ። ይህን ስንሰራ ሁሉ ነገር ይጸዳል፣ ይስተካከላል። አላህ ይዚከል ኸይር ኸይር ልጀዛ ዱኒያ ወላኺራ። አቡ አሚራ፣ ሌሎቻችሁንም አመሰግናለሁ። እንሻላ ያው ስላለን ሌሎች ላድም እሺ፣ እሺ፣ በጣም አመሰግናለሁ። እንደሚያው ፈውዛን ባረከላሁ ፊክ። ታች እንግዳ መጥተዋል። አባታችን እሳቸው ወደ ልስጥና ከዛ በነበረው ተራ እንሄዳለን። እንኳን ደህና መጡ አባታችን። እንኳን ደህና ቆያችሁኝ። ሁላችሁም እንደምን ዋላችሁ? ደህና አልሐምዱሊላህ። ሰላም ነዎት? እግዚአብሔር ይመስገን። መልካም ነው። እንግዲህ ከመጀመሪያው ተናጋሪ ጀምሮ ያሉትን ነገሮች እየተከታተልኳችሁ ነበረ። ብዙ ነገሮች ተብለዋል። እንግዲህ እዚህ ጋር አሁን ትልቁ ነገር አሁን እዚህ መድረክ ላይ የእስልምና አስተምሮ ዶክትሪን፣ የኦርቶዶክስን አስተምሮ፣ የፕሮቴስታንቱን አስተምሮ
መተንተኑ ወይም ደግሞ ሁሉም የየራሱን ሃይማኖት አጉልቶ መናገሩ አይደለም ዋናው ትልቁ ነገር እና ማንኛውም ሃይማኖት በአስተምህሮ ሰላምን፣ ፍን፣ አንድነትን በህብረት በሰላም መኖርን ያስተምራል። እንግዲህ በእኛም በመጽሐፋችን በፍቅር ኑሩ፣ በህይወታችን ሁሉ በፍቅር እንድንኖር፣ በሰላም እንድንኖር፣ በእንቅስቃሴያችን ሁሉ በሰላም እንድንመላለስ፣ እርስ በርሳችን እንድንዋደድ፣ በአንድነት እንድንኖር ነው የሚያስተምረው እና ከምንም በላይ ደግሞ የሃይማኖት መሰረት ፍቅር፣ ክርስቶስ ኢየሱስ ስለኛ የከፈለልን ዋጋ ፍቅርን፣ ሰላምን፣ አንድነትን እንድንማርበት ነው እና ሃይማኖታዊው አስተምህሮ ላይ ብዙ ጊዜ ማጥፋት አልፈልግም። ምክንያቱም እዚህ ላይ ብዙ ሃይማኖታዊ አስተምህሮችን መማማሩ ተነሳንበት አላማ መፍትሄ ይሆናል ብዬ ስለላምን። ነገር ግን እኔ መናገር የምፈልገው ይሄ እየተነጋገርንበት ያለ ነው እግዚአብሔር ለሰው ልጆች የሰጠን ጥበብ፣ አእምሯችን ላይ ያስቀመጠልንን ማስተዋል በጥበብ በዘመናዊ አሰራር ቴክኖሎጂን ተጠቅመን አንደኛ ሃይማኖታችንን በመስጊድ በቤተ ክርስቲያን በቸርች ተገኝተን መማማር የማንችል ይሄ እድሉ ያልገጠመን ሰዎች ባለንበት ቦታ ሆነን የፈጣሪያችንን ቃል እንድንሰማ ታችንን ዶክትሪን እንድናውቅ ከምንም በላይ ደግሞ ልጅ ሆይ ሰውህን እንደተባለ ሰውነታችንን አውቀን ለሰዎች የምናስብ በስራችን በሃይማኖታችን በእያንዳንዱ እንቅስቃሴያችን ታማኞች እንድንሆነ እንድንማማርበት እግዚአብሔር የሰጠንን የቴክኖሎጂ ውጤት ሁላችንም እንደየፍላጎታችን የየራሳችንን ፍላጎት እየገለጽንበት እንገኛለን። ነገር ግን በዚህ በቴክኖሎጂው የሚሰጠው አስተምህሮና ያለን እንቅስቃሴ ከመጅሊሱም ከሲኖዶሱም ውጭ ስለሆነ ሁላችንም እንደየፍላጎታችን የፈለግነውን ነገር የምናስተላልፍበትና የፈለግነው ነገር የምንናጋገርበት ስለሆነ ደረጃቸውን፣ አቅማቸውን፣ እውቀታቸውን ያለዩ ሁሉም እንደየፍላጎታቸው የሚናገሩ ሁሉ የሚሳተፉበት በመሆኑ አሁን የምናየው በተለያየ ጊዜ ሃይማኖታዊ ሽኩቻዎችና እርስ በርስ መጣላቶች፣ መነቋቆሮች ይፈጠራሉ። እነዚህን ነገሮች ለማስወገድ ዘላቂ የሆነ መፍትሄ ያስፈልገዋል እና ከምንም በላይ እዚህ ላይ ትኩረት ተሰጥቶ ውይይት ቢደረግበት ለን እኔ አጋጣሚ ለሶሻል ሚዲያው ብዙም አልቆየውበትም። ነገር ግን ሰሞኑን ዞር ዞር እያልኩ ሳየው ነበረ፣ ዛሬ የሚዋለውን ውሎ ሳየው ነበረ። ትናንትና ሁለት ልጆች እርስ በርሳቸው የትኛውንም ሃይማኖት ሳይሉ በራሳቸው በእውቀት ሳይሆን በስሜት በተነጋገሩት ነገር ዛሬ ላይ ግን ሃይማኖታዊ እውቀት ያላቸው እርስ በርሳቸው በሰላም የሚኖሩ ለሀገር ግንባታ ከፍተኛ አስተዋጽኦ የሚያደርጉ በተለያየ ሃይማኖት ውስጥ ያሉ ሰዎች የተለያየ ሊለያይ ሊከፋፈል ሰላምን አንድነትን ሊያጠፋ የሚችል ነገሮች እየተለዋወጡ እናያለን እና እነዚህ ነገሮች መስ አለባቸው። ምክንያቱም ሁላችንም እያንዳንዱ ቅድም ከላይ ከእኔ በፊት ሲናገሩ እንደነበረ ሁሉም የየራሱን ሃይማኖት ክብር ይሰጥ እያንዳንዱ በራሱ ሃይማኖት ውስጥ እስከ ሞት በሃይማኖቱ ውስጥ ክብር ለሰጣቸው ቅዱሳን፣ ክብር ለሰጣቸው ነቢያት፣ ክብር ለሰጣቸው አባቶች ራሱን ለሞት አሳልፎ እስከ መስጠት ድረስ ሰማዕትነትን ይከፍላል። ነገር ግን ይሄ መሆን ያለበት በሚገባ ቅዱሳኑን ክብር ለእግዚአብሔር ቀናኢ በመሆን ለፈጣሪ ቀናኢ በመሆን እንጂ እንዲሁ በስሜት በምንነጋገራቸው ነገሮች አንዳችን ቅድም ሲናገሩ ነበረ። ለምሳሌ ነቢዩ መሰደባቸው በነቢዩ ላይ ያልሆነ ቃል በመነገሩ የነቢዩ ክብር አይቀንስም። ለነቢዩ ደግሞ ወሳኝ የሆኑ ነገሮችን አባብለን ማባቢያ ነገሮችን ሰጥተን ስለተናገርን ለእኛ በረከት እናገኝ ይሆናል እንጂ ለተናጋሪዎቹ ለእሳቸው የምንጨምርላቸው ነገር የለም።
በክርስትናውም ለቅዱሳኑ ለሰማይታቱ ለመላእክቱ ክብር ብንሰጥ በሃይማኖት መሰረት ክብር የሰጠው ሰው ያገኛል እንጂ በእነሱ ላይ የሚጨምረው የሚተው ነገር የለም። ሁሉም ባለበት የሃይማኖት አስተምሮ ማለት ነው። ነገር ግን አሁን እየሆነ ያለው ነገር መልካም ስላልሆነ እናንተ ወጣቶች ልጆቻችን ይህንን ነገር በጥሩ ሁኔታ ጀምራችሁታል። አሁንም ሰፋ ባለ ሁኔታ ተነጋግረን ይሄ ሳይገባውም ገብቶትም ተምሮም ሳይማርም ብዙ ነገሮችን እያራገበ ዛሬ ሀገራችን ባለችባ ህዝቡ ወገናችን በተለያየ ሃይማኖት ውስጥ ሆኖ ግን በአንዲት ሀገር ውስጥ ሰላም አጥቶ እያዘነ እያለቀሰ እያነበ እየጸለየ እየወደቀ እየተነሳ ባለበት ሰዓት እንዲህ አይነት ነገር በአንድና በሁለት ሰዎች ምክንያት ሰላም በጥፋቱ የበለጠ ሀገሪቱን ወደ አላስፈላጊ ሁኔታ የሚቅጣት የተለያዩ ሃይማኖት እርስ በርስ ግጭቶችን የሚፈጥር ስለሆነ ሰፋ ያለ ውይይት ተደርጎ ወደ መፍትሄ ቢመጣ የሚል ሀሳብ ነው ያለኝ። ምክንያቱም በሁሉም ሃይማኖት እንደ ቅድም እንደጠቀሳችሁት ፍቅርን ሰላምን እንደሚሰበከው የእኛም የኦርቶዶክስ ሃይማኖት የምታስተምረው በፍቅር መኖርን በአንድነት መኖር እግዚአብሔርን መፍራትን ክብር መስጠትን ትንሹ ትልቁ እንዲያከብር ትልቁ ትንሹን እንዲያከብር እርስ በርሳችን ተከባብረን እንድንኖር እንጂ አንዱ እየሰደበ እንዲኖር የማታስተምር ስለሆነ መከባበርን እና መተሳሰብን ይዘ ዘላቂ መፍትሄ ብናመጣለን። ይሄ አሁን የተነሳውን ነገር መፍትሄ ከሰጠነው በኋላ ግን የውይይትና ጉባኤ በተለያየ ጊዜ ቀጥሎ የተለያየ ርዕሰ ጉዳዮችን አንስተን በዚህ በሶሻል ሚዲያ ላይ በሚሰጠው ትምህርት ቅድም እንደተባለው የኦርቶዶክስ መምህር ሲያስተምሩ የእስልምና እምነት ተከታይ ገብቶ ከታች በኮሜንት መሳደብ ምንም የሚጠቅመው ነገር የለም። የእስልምናው አስተማሪ ኡስታዙ ሲያስተምር የፕሮቴስታንቱ ገብቶ የሚያተምረውን ትምህርት መንቀፍ ለሱ የሚጠቅመውም ነገር የለም፣ ድርሻውም አንዴቱም አይደለም። የፕሮቴስታንቱ ሲያስተምር ከስር የኦርቶዶክሱ ገብቶ ኮሜንት ላይ መሳደብ ማንዴቱም ድርሻውም አይደለም፣ የሚያገኝበትን በረከት የለውም። ምክንያቱም ስለ ሃይማኖቱ ሊያውቅበት ስለ ማንነቱ ሊረዳበት በሚማረው ትምህርት ፍሬ ሊያፈራበት ከፈጣሪው ጋር ሊገናኝበት እስከሆነ ድረስ ትምህርቱን የሚማረው የራሱን ትምህርት ተምሮ በራሱ ሃይማኖት ላይ በነምግባር በፍቅር ኖሮ ከፈጣሪው ጋር የሚገናኝበት ሊሆን ይገባል የሚል እምነት ነው ያለኝ። ቀጣይ እናያለን። አመሰግናለሁ። እሺ፣ እኔም በጣም አመሰግናለሁ። ሀሳቦት ጥሩ ነው፣ አስተማሪም ነው። እስኪ አሁን ለወንድሜ ሙአዝ እድል ስጥና ከዛ ወደ ባቢ ይመጣሉ። እሺ፣ በመጀመሪያ ደረጃ እሳቸው ያነሱት ሀሳብ በጣም በጣም ደስ የሚል ሀሳብ ነው፣ ለሁሉም አስተማሪ ነው። ምክንያቱም እዚህ የተሰበሰበ ሰው በደንብ አድርጎ ሊያውቀው የሚገባ ትልቅም ነጥብ ነው ማለት ነው። ምክንያቱም መቻቻል በጣም አስፈላጊ ነገርም ስለሆነ አሁን ያለንበት መንገድ ደግሞ ወደ መቻቻል የሚወስድ መንገድ ሳይሆን አላስፈላጊ ይሄ የመጣልንን ቴክኖሎጂን ወደ አደጋነት እየለወጥ ነው ስለሆነ ያን ነገር ማስተካከል ግዴታችን ነው። ቅድም ሁለት ወንድሞች የተለያዩ ነገሮችን አንስተው ነበር። ሙሃጅሩ ያነሳው ነጥብ በአንድነት መኖር የሚል ነው። ኢትዮጵያ ውስጥ ሁላችንም በአንድነት በሰላም አለብን የሚል ነው። ኢዮዳብ ደግሞ ያነሳው ሃይማኖታችን ሙሉ በሙሉ ተቃራኒ ናቸው የሚል ነገር ነው። ኢዮዳብ የሚያነሳበት ሲስተም በጣም ደስ የሚል መንገድ ነው። እሱ ምንድን ነው፣ ሃይማኖታችን በጣም ሁሉም ተቃራኒ እንደሆነ አምነን መቀበል አለብን። በእርግጠኝነት ሼር የማደርገው ሀሳብ ነው። ሁላችንም ማወቅ ያለብን ነገር ባቢ የሚያምንበት አቡ አሚራ የሚያምንበት ሙሉ በሙሉ 100% የተለያየ ነው። ምክንያቱም አቡ አሚራ የሚያምንበትን ባቢ ስለማይቀበል፣ ኢዮዳብ የሚያምንበትን ሙአዝ ወይ ደግሞ እሳቸው ስለማይቀበሉት ሙሉ በሙሉ ማለት ነው። ስለዚህ ሃይማኖታችን 100% የተለያየ ከሆነ ደግሞ ድንበር ያስፈልገናል ማለት ነው። ሃይማኖት የተለያየ ሰው ድንበር ያስፈልገዋል።
ያንን ድንበር የሚተላለፍ ከሆነ በጣም መጥፎ ነገሮች ሊከሰቱ ስለሚችሉ አሁን እዚህ ጋር እሳቸው ያነሱት ነገር ምንድን ነው? ሁሉም እዚህ ጋር አሁን የሃይማኖቱን ዶክትሪን መናገር መልካም አይደለም። ትክክል ትክክል። ምክንያቱም ያለን ሰዓትም በጣም አጭር ሰዓት ነው። በዚህ አጭር ሰዓት የተፈጠረውን ችግር መፍትሄ ብቻ አንተን መለያየቱ ራሱ ትልቅ ነገር ነው፣ ከቻልን አሁን ላይ ካለቀልን ማለት ነው። ስለዚህ አሁን ሃይማኖታችን 100% ከተለያየ የሚጠጋጋ ነገርም ከሌለው ለየቅል መሆኑን ለይተን ስናስተምርም ለየቅልነቱን እያስተማርን ያንኑ ያክል ደግሞ በሰላም የሚያናኑረን መንገድ በደንብ አድርገን ማስተማር ወንድማችን መሀጅሩ እንደተናገረው አስተማሪው የሚያስተምርበትን መንገድም መምረጥ የሚለው ነገር ነው። ሁለተኛውና በደንብ አድርጌ ለሌላ እምነት ተከታዮችም ለኦርቶዶክስም፣ ለፕሮቴስታንትም፣ ለሙስሊሙም በደንብ አድርጌ አስረግጬ መናገር የምፈልገው ነገር ወንጀል የሰራ ግለሰብ እሱ ሲሰራ ያልከለከል ነው። እሱ ወንጀሉን ከሰራ በኋላ መተን ለእሱ ተገን መሆን አይገባንም። ማንም ሰው ወንጀልን ሲፈጽም ያንን ወንጀል መከልከል አለብን። እኛ ሙስሊሞች የሌላ ሃይማኖትን አምላክ አሊያም ደግሞ የሌላ ሃይማኖትን ቅዱሳንን ሲሰድብ ያየነውን ግለሰብ የሰደበን ግለሰብ ዝም ብለን የምንመለከት ከሆነ አሊያም ደግሞ የሆነ ክርስቲያን ነብዩን ሲሳደቡ ዝም ብሎ ተቀምጦ ሲስቅ እንዳልከረመ ወይ ደግሞ ኮመንት ላይ ጀግና እንኳንም እንዲህ አልክ እንዳላለ ነገ ላይ የሆነ ችግር በዚያ ሰው ላይ ሊደርስ ሲል ለምንድን ነው ተነስተን የምንሮጠው? የምታስታውሱ ከሆነ የነጃት ጉዳይ ላይ ሁላችሁም ታስታውሳላችሁ። ነጃት ኮመንትን እየተመለከተች ነበር፣ ብዙ ነገር ውስጥ የገባችው ኮመንት እያነበበች ነበር፣ ነቢዩንና አላህን እስከ መሳደብ ድረስ። የዚያን ያን ነገር ስታደርግ እኛ እሷን ስናፈላልግ ነበር፣ በሰላም እሷን አናግርናት፣ የሀገራችን ልጅ ናት፣ ይሄ ነገር ስህተት ነበር የተደረገው፣ ያንን ስህተት ደግሞ እንድታስተካክልና ወደኋላ ተመልሳ ሙሉ በሙሉ ነገሩን እንድተው ከዚያ ነገር እንድትመለስ በሚል ማለት ነው። ጭራሽ እኛ እሷን ስናፈላልጋት የሌላ እምነት ተከታዮች እሷን እየተከታተሉ እሷን መደበቅና እኛም መስደበው ነው ስራቸው። ዛሬ ደግሞ እሷ እስር ቤት ገብታ እዚያ ታጉራን ያለችው ማንም ሰው አይደለም ሌላ። ትናንትና እሷን የሚደግፍ የመሰለው ይቅርና ትናንትና እሷን እንድትገባ ምክንያት የሆኑ ወንድሞችና እህቶች እንኳ እሷን ለማውጣት አልቻሉም ማለት ነው። ምክንያቱም ወንጀል ስለሆነ እሷ ያለችበት ሀገር ውስጥ ወንጀል ስለሆነ ተፈረደባት በዚያ ወንጀል ማለት ነው። ስለዚህ ይህ ነገር ሲከሰት ዛሬ ላይ ያልከለከልን ሰዎች እኔ ሙስሊም ነኝ፣ እንደ አንድ ሙስሊም የሆነ ሙስሊም ቅዱሳንን የክርስትና እምነትን ቅዱሳን ሲሳደብ ካየው በእርግጠኝነት መከልከል አለብኝ፣ ግዴታ ነው ይሄ። የዚያን የማልከለክል ከሆነ ያ ሰው ላይ ችግር ሲደርስበትም ያ ሰው ነው መወጣት ያለበት ማለት ነው። ማንኛውም ሰውም ደግሞ ሲናገር ያ የሚናገረው ቃል የሚያመጣውን ተጠያቂነት ለመቀበልም ዝግጁ መሆን አለበት። ቅድም ይሄን ነጥብ እዮዳብ ይሁን ባቢ የሆነ ሰው አንስቶታል። ብቻ የሆነ ሰው አንድን ነገር ሲናገር የዚያን ነገር ሪስፖንስም ለመቀበል 100% ዝግጁ መሆን አለበት። ዝግጁ ያልሆነበትን ነገር መናገር የለበትም። ዝግጁ ከሆነ ግን ይናገር፣ በቃ ከዚያ በኋላ የምለው ነገር ይጋፈጠዋል ማለት ነው። ስለዚህ አሁን በመጨረሻ ደግሞ አሁን የሆነች ልጅ ኦንላይን ቲክቶክ ላይ የማይሆን ነገር ተናግራለች ለነቢዩ ሰለላሁ አለይሂ ወሰለም። እንኳን ሌላውን ቀርቶ ከሌላ እምነት እንኳ ወደ እስልምና የመጣውን በአባቱ እንዳጠሩት እስከ ማለት የደረሱትን የራህመቱን ነቢ ሰለላሁ አለይሂ ወሰለም በማይሆን ንግግር የተናገረች ልጅ አለች። በምን ምክንያት? እከሌ አናዳኝ ወይ ደግሞ እከሊት አናዳኝ በሚል ማለት ነው። እሷ ስለተናገረች እሷ የምትኖርበት ሀገር ህግ አለው። ኢትዮጵያ ላይ ብትኖር በኢትዮጵያ ህግ ነው የምትጠየቀው። እሷ አሁን የምትኖርበት ሀገር አለ፣ በዚያ ሀገር ህግ ትጠየቃለች። እሱ ይኬድበታል። የያዙት ልጆች አሉ፣ ይሄዱበት እነሱ። ምክንያቱም የተናገረችውን ነገር ተጠያቂ መሆን ስላለባት። ግን ከዚህ በኋላ ግን እንዲህ ያሉ ጉዳዮች ሲከሰቱ ይኸው እሳቸውም እዚህ ውስጥ አሉ። አሁን በደንብ አድርገው መገሰጽ፣ ሁሉንም ይሄን ነገር እንዳያደርግ መከልከል፣ መምከርም ይችላሉ። ባቢም አለ፣ እዮዳብም አለ፣ አቡ ፈውዛንም አሉ፣ እንደዚያውም ደግሞ አቡ አሚራም እኔም አለው። ማንኛውም ግለሰብ እንዲህ ያለን ተግባር ድጋሚ የሚፈጽም ከሆነ ለዚያ ለፈጸመው ተግባር ማንንም ተገን ማድረግ የለበትም። በቃ ራሱ ነው የሚጠየቀው በዚያ ነገር።